በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔር የምትወዱ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ሁላችንንም ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በዛሬው ዕለት የምንማረው የትምህርታችን ርዕስ ተወደኛለህን የሚል ነው። ተወደኛለህን ቃሉ የሚገኘው በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 19 ነው። ይህን ጥያቄ ያቀረበው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምናልባት በቅዳሴ ጊዜ ካልነበራችሁ ይህ ቃል ዛሬ በቅዳሴ ጊዜ ተነቦልናል። ባለፈው ሳምንት ከእሱ በፊት ያለው ክፍል ተነቦልን ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በጥብርያዶስ ባህር አጠገብ ከትንሣኤው በኋላ ለደቀ መዛሙርቱ እንደተገለጠ እና አሳ አጥምደው እንዲያመጡ አድርጎ አብሯቸው ከፊታቸው እንደበላ ያን አይተናል። ዛሬ ደግሞ ምሳ ከበሉ በኋላ የሆነውን ነገር ነው ዮሐንስ የሚነግረን። ስለዚህ ቃሉን አብረን እናነበዋለን። እንዲህ ይላል ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን፣ የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን አለው። አሁን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጠቦቶቼ ጠብቅ አለው። ሦስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሦስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር፣ ነገር ግን በሸመገልክ ጊዜ እጆችን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ፣ ይህንም ብሎ ተከተለኝ አለው ይለናል። ተወደኛለህ? ጌታችን መድኃኒታችን ኢየሱስ ክርስቶስ የጠየቀው ጥያቄ አንድ ጥያቄ ብቻ ነው። ከቅዱስ ጴጥሮስ የጠበቀው አንድ ነገር ብቻ ነው። ያ ተወደኛለህ ነው። ከዚህ በኋላ የሚናገረውን ነገር ስንመለከት ምናልባት እኛ እንደምናስበው መጠየቅ የነበረበት ምን ነበረ? እንደው እነዚህ በጎች ትወዳለህ ወይ? ወይም ደግሞ እነዚህ ጠቦቶች ትወዳለህ ወይ? እነዚህ ግልገሎች ትወዳለህ ወይ ነበር ማለት የነበረበት። ነገር ግን ጌታ እንደዛ የጠየቀው ምን ነበር? ትወደኛለህን ነው ያለ። በየትኛው እግዚአብሔር በሰጠን ሕይወት ውስጥ ብንሆን በየትኛው ትዳር ይሁን፣ የሥራ ኃላፊነት ይሁን፣ የቤተ ክርስቲያን አገልግሎት ይሁን፣ ክህነት ይሁን፣ ዲቁና ይሁን፣ ቅስና ይሁን፣ ጵጵስና ይሁን፣ የወንጌል አገልግሎት ይሁን፣ ልጆችን ማሳደግ ይሁን፣ ሀገር መምራት ይሁን፣ እግዚአብሔርን ካልወደድነው ልንወጣው አንችልም።
እግዚአብሔር መውደድ በእኛ ውስጥ ከሌለ እግዚአብሔርን ካልወደድነው እግዚአብሔርን ካላፈቀርነው ይህንን ኃላፊነት በሙላት ልንወጣው አንቺ ቅዱስ ጴጥሮስም የሚሰጠው አደራ ታላቅ ስለሆነ ይህን ታላቅ አደራ የሚወጣበትን ሚስጥር ነው የነገረ። በዚህ ዘመን ትልቁ የቤተ ክርስቲያን ፈተና ወይም ደግሞ ትልቁ የቤተ ክርስቲያን መሰናክል እየሆነ ያለው ነገር ያለ እግዚአብሔር ፍቅር ክርስትናችንን ልንወጣው መሞከራችን። እግዚአብሔር ሳንወደው ወይም ደግሞ እግዚአብሔርን ሳናፈቅረው የክርስትና ሕይወትን ልንኖራችን ክርስቶስን ልናገለግላችን። ምክንያቱም ያ ፍቅር በውስጣችን ሲቀጣጠል ነው የክርስቶስ ሕይወት በእኛ መገለጥ የሚችለው። ክርስቶስን ስንወደው ነው ክርስቶስን መግለጥ የሚችለው። ምን ማለት ነው ክርስቶስን መውደድ ማለት? ክርስቶስን መውደድ ማለት ክርስቶስን ማወቅ ማለት ነው። ክርስቶስን መውደድ ማለት ከክርስቶስ ጋር ቆይታ ማድረግ ማለት ነው። ያወቅነውን የወደድነውን ነው መግለጥ የሚችለው። ምን ማለት ነው መውደድ ማለት? መውደድ ማለት መታመን ማለት ነው። የምንጠራጠረው ሰው መውደድ አንችልም። የምንፈራው ሰው መውደድ አንችልም። በእግዚአብሔር ሁሉ በእግዚአብሔር ላይ መታመን ካልቻል፣ በክርስቶስ ላይ መታመን ካልቻል ክርስቶስን መውደድ አንችልም። ይሄ ተወደኛለህ ወይ የሚለው ወይም ተወደኛለህ ብሎ የጠየቀው ጥያቄ ሰፊ